خلا چوبتوناچو یه ویدیو یه مکرایگل گلود ستو ویم بالامویا ماکرو یت اینا بالامویا یه هگ بالامویا سایکولوژیست یه گابی چام ماکاری یه مگب یه سپورت نایت اینا بالامویا اندیهم بیتینگام سراله یه تسمارا چو بالامویا چ به ملالم لمنورو ایتوبیامان به ویدیو یه تدگفه یه مکرایگل گلود به مستد تچ آماری گابی اگینو یه مکرایگل گلود یه متفلگون بالامویا چندی اگینو چو به سوف ماسک امت تچلالاچو سودری کنسلت دوت کم لازم درساج ادغاچو نانتم لملاك درساج من اندونك تاوقال من اباطاچو سلوناچو نكره داغمنيا ادلم لك لتلكفات يقرنا انا بلاچو بتايوات ايقاتك شنو ادرك زعما تملسو كوما دغمو ايغلاچو ايغلاچو
እስቲ ወድሚ ወንድሚ ከሰው ጋር አትጣጣ ተረጋጊ እንጂ سلام عليكم سلام عين انكون قافلك يا دلال تادي امرردو وندم زي اكوابي سو كاوك بينا برا شجر له يماكو كونه نغرال سمو ماني بال سمو انكون على قوم يونا يدسدس يالات لج منصر متارك انا فار نغر نج አውቆት ፍቅርን ነው የምትለው? ፍቅር ነው ስሙ። ደስ የሚል ስም ነው ያላት። ግን ለምን ፈልጋት ነው? ነው? አ? ትላንትና ተጋጨነና ይቅርታ አልጠይቃት ብዬ ነው። እናስቆ ምንም አልሆንኩም። ማለት? ማለት ይመድብ ደባሊያም የምፈንበት ወይ ደግሞ የማስጠንቀቂያ መልእክት አደረሰ? አ? ስለምንድን ነው የምታወራው? አላየህም ማለት ነው። ማን ነው? አራባ ላገናኛችሁ እሱን ተይቀዋል ፍቅር ሰማ ፍቅር ሰማ ወንድሜ እያ ዩቲዩብ ጦር ነቀጠ ነው አስገባ እንዴት ነሽ ሰላም አስታውሽኝ ባለፈው መንገድ ላይ ደበደብሽ ልጅ እኔ እባክህ ከዚህ ሂድ ወንድሜ ከመጣ ጥሩ አይመጣ ምን አዲስ ነገር አለ ሰሞኑን ያስቸግራል ወይ ደግሞ እየተከታተለ ያውራት የደፈረ ወንድ አይታ አላዩ
مسكين ولقلت كان يقربوا بتنانشوا لي አቤላ ይያወራለው ስለምን ነው ታውቃለህ? አቃለሁ አቃለሁ ይፋ ታዲያ እንዴት በዚህ ሰዓት ስለ እንደዚህ አይነት ጉዳይ ታስባለህ? ምንም ያሰብኩ አይደለም ግን ታዛዝናለች ጭራሽ የምታሳዘነው ላይም ደርሳል ምን መሰለ አይናፋርናት ሰው ቀና ብላታይ ደሞ እንዳይለኝ ወንድም አላት ደግሞ ህሊና አንተ መስላለች ህሊና ህሊና የኔ የነበረችው አቤል የሷ ጉዳይ መስሎኝ ከመመረቅ አንድ አመት ወደ ኋላ ያስቀረ እንዴ በሷ ልጅ ምክንያት ምን ያህል ዋጋ እንደከፈልን መቼም ማትረሳውም አይደለ አይፋ ስጋት ይገባኛል እኔ እሷን ለመረዳትና ያለችበትን ሁኔታ ተረድቼ ካለችበት ጭንቀት ለማላቀቅ እንዴ ማን የሚል ሳይካትሪስት ነው አንተ ነው ጥናትን እሷ ላይ ልትሰራ ነው ምን ይታወቃል አንተ አይደለ እንዴ ምን ማረው ትምርት ለህብረተሰቡ ቅርብ ለሆኑ ሰዎች የሚጠቅም ካልሆነ መማራችን የሚጠቅም ያልኩ ወጎጉን ማይዘውልኩ እሺ ወንድሞ ነገርስ ሰው ወጣለና ለሁለት ያቀታል አለ ምን ገዳይ ቀጥራልኝ ነበር አራባክ እየቀለድኩ አይደለም ትላንት ወዲያው እንደሄዳችሁ ነው ወንድማ ምጥይ ነበር አላገኘም እንዴ እኔ ማንንም አላገኘም አንተ በጣም እድለኛ ሰው ነው እኔ ደግሞ ካውናውን ዘልዝሎ እንደ ቋንጣ ሰቀለ ብዬ ነበር እኔማ ምን ነው ቆየው መጣዋል ይልቅ አንድ ነገር ላስቸግር በሷ ጉዳይ ከሆነ ምንም ነገር እንዳትለኝ እኔ ወንድማ ዛቻና ማስፈራሪያ ይበቃኛል እቺ ልጅ ግን ከዚ ህሊና ስር መውጣት አለባት ወንድም አንተ የትኛው ለጻውጭ ግንባር ነው እናቴን እኮ ነው ማለት በዚህ ድሚያ መሳቅ መጫወት ያሻትን ነገር ማድረግ አለባት የራሱን ስሜትና ፍላጎት በሚከተል ወንድሞ እንደዚህ አንገቷን እንድትሰብር መደረግ የለበት አታሳዝነ ወንድም ብታሳዝነኝ ምን አጋለው ከንፈሪ መጥጭ ዝም ከማለት ውጭ ምን ላደርግላት ይችላል ካሰብክበት ብዙ ነገር ማድረግ ትችላለህ አልችልም እኔ ደም እንደዋ ከጠመው ከነብሰ ገደው እንደማጋ መነካከት አልፈልግም እቺ ነው ስራዬን እየሰራው ፈጣሪን በመስገን ይሻለኝ ደሷም ቢሆን ፈጣሪ ይደርስላት ይውል አንድ በጣም ሞዳት ታናሽት ነበረች መልኳ በጣም ነው የሚመሳሰለው ቁርጥ ራሷን ነው የምትመስለው
ندرسي يا جالكو ساندرس اللات نيرطات لذيك رجعنا نقر ما نرقى لك عون كان يتشال سواتين من اللي بتبطس جنك قاري قرطة عتجنك حسابين كاكا يرك أنا سكنا. من أين تفرجان؟ يسوع تورمنا توس مقبات سيجار من شراشني نصرو لي زفكي. حسابك كأيار أبي سات شوني متوت. أرالنا كركوتم. أنا أقول لك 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 وديتنا ودي سوق من نفلك انت مفلقي نغير كالبي اريل فكر سمونون ياسچغرش ويم يتتناكلش سوال ارا يلا يولش بچراش اني لتواشيني ندات مكر منم نغير ندات دبكي ميرتي شاش أرى أملاكي من وسطني كتتكي بس اللي جزاها صازني لجون ريلين بس يدوم وندم سيت أرجوس كنا سوكي لك فلك تواني متقدم شني ملون يتني أول اسمه يسرعون يستو أنا ينم تورنا توس كتتين دي بتشينون ديور بيجيب سامسون يتدفت بتشين مرات مسي أني قام ملك تنبرش. لما ناني. أولانج. هي من ملكت. كمان. سكتلش كان بروسون. اللي أورش في اللقل. ما من لمن. يقول وندمي كاغنيو يمتال نجارو. أني ندزين نجار في اللقل. أوني تفتروني دات نجرو. نبي كربين بالازنس. أنا بلو أزم، أنا بلو يسوي كرفج. من نوافين بقرات، بكربينس. من هنا نايل نعبر ترى تلعب. أراني أتلعب بطاقة. دزونيك. من هرب تبدا. يا يو ويسمونا غراند. من سما. مالتي من مر سما. يقولون ديزاري من هل قد؟ من؟ لك ابنو انك اب
የርምጃ ውድድር አለብሽ እንዴ? አደጋምሽ አንቺ ጋር ለመدرس ኬት ኬት ተነስቼ እንደመጣው እኔማ በዚሁ ሩጫ ልጀምር እንዴ ይያልኩ ነው። ለምን ደም ተከተለኝ? መቀጥቀጥና መደብደብ ምን ፈልጋ? ስለም መደብደብ ነው ተወር። ነገር ያለው እኮ ወንድሜ አይደለም እንዲቆመን ስናወራ ይቀርና ስትከተለኝ ካየ ይመታል። እሺ ቢያንስ ምልክልሽ ነው ረቀቶች ለምን እንደማትወስቻቸው? ምን ሊያረግልኝ ወስደዋለሁ? ቢያንስ ጥሩ ጓደኛሞች እንድንሆን ያስከፋሽ ያስጨነቀሽ ነገር ካለ እንድንወያይ ሐሳብሽን ለመካፈል ፍቃደኛ? አይ እባክህ ይሄ ነገር ወንድሜ ከደረሰበት ጥሩ አይመጣም። በተለይ ደግሞ ላንተ ይሄ ነገር እኮ ከኔና አንቺ አይወጣም። እሺ አይ እኔ አልፈልግም። ከነፍራትና ከነጭንቀት ይብኖር ይሻለኝ። እመኝኝ ምንም መጥፎ ነገር አይፈጠርም። እሺ ግን ይሄ ነገር በፍጹም ወንድሜ ጆሮ እንዳይደርስ እሱን አታስቢ። ራሴ ነግሯለሁ። እህ ቀልዴ ነው። ይልቅ ማስቀምጥልሽ ነው ረቀቶች እንድትወስጂና መልስ እንድትጽፊልኝ ቃል ግቢልኝ። እሺ እሺ በቃ አሁን ግን ሂድ ከዚህ። ፍቅር አቤል ባላለሁ። ሄሎ ኤፊ ባስቸኮይ ቤት ነው ስትመጣ ነግራለሁ። ግባሽ በቃ ደሽ ቆይም ደግን ተሩ እንደዚህ አጥርፍ ይጥራይ ማይታመን ምን ተፈጥሮ ነው? እና ሷ ጓደኛሞች እንድንሆን ተስማማን። ከማጋ ትለኛለህ? ከፍቅር ጋር ነው? ፍቅር ማናት? እፍያ ሹፍከለ አላሹፍኩ። ገና ለገና ጓደኛሞች እንሆናለን ስላለች ጮቤ የሚያስረግጥ ምንድነው? ምን የተለየ ነገር አለው? አለው እንጂ ለምን ይለው? እኔና እሷ ተቀራርበን ጓደኛሞች መሆን ከቻልን እኮ ጭንቀቷን በግልጽ ተነግረኛለች። እኔ ደግሞ ከጭንቀቷ እንድትላቀቅና ነፃነት እንዲሰማት ምችለውን ሁሉ ነገር አድርጌ በሰላም ልክ እንደርግብ እንድትበራ አደርጋታለሁ። ከሆነለ ጥሩ። በተቃራኒው ወረቀቶቹን ሳታነብ ልታቃጥላቸው ወይም ደግሞ ለወንድሙ ልታስነብብ እንደምትችል ማወቅ አለብ። ያ ከሆነ ደግሞ ምን ሊፈጠር እንደሚችል መገመት አይከብድም። አይ ሰይጣን ጆሮ ይደፈን። እኔ ፍቅርማ እንደዚህ ነገር በጭራሽ ልታረጋ አልችልም። እሱን እንኳን ተው። በማንም እርግጠኛ መሆን አይቻልም። ይልቅ አንተ ያንዳንዱን ቅስቀሳ ጥንቃቄ በተሞላው መልኩ ይሁን። እሺ ወንድም ግራ ቀኙን እየተመለከትኩ ፊቷ ላይን እያየሁ በዚብራ ሻከራለሁ። ማሾፍ ነው? ከዚህ በላይ ጥንቃቄ አለ? አቤላ እኔ እየቀለድኩ አይደለም። እሺ ሁሉም ነገር በጥንቃቄ ይሆናል። ደሞ እንዳንተ አይነት ወንድም የሆነ ጓደኛ ሰጥቶኝ እሺ ፕሊዝ ተቀየር። ዋው ምልስት ወረቀት ለምትሉ ባለመስሎ አይ መልክቱ ማለቴ ያቤልን
እርግጠኛ ነሽ? አረ ምንም ስጋት አይግባሽ ትንፍሽ አለ እሺ አሁን ስትላ እኔ ምንም ማስተን ያለብኝ ካውን አሁን መጥቶ ከተከጠኝ ያልኩኝ እኮ በሰቀቀን ማንም አንኩኝ እኮ سامي لكوين من بلو ما تتشالو تابال لطاييك إيجالو أنتين كفلكش ما تتش تاييكيات بلوشا شي ما تقالو بلادش فلي ዛሬም እንደተለመደው ነው። የምስራች የምስራች ዛሬ ተሰክቶላል። ምስር ያብላ። ጩገሪን የምኛል ምስራድ በለ።
ما واون ليدنا عارف بما جمعنا كان ديت اندزي يدرك شكرين من مالو شي للعال تشاو تشاو بتشا كفكر غانو قطروچ انداتدي فين تناقله قطروي اندات تستغغد ابشرت تاسب او كسوا غانا وندنا እንዴትም እንዴትም ብላ ሰምጥካታ ደሞ ለውጣው በጣም የሚገርም ነው እስቲ ምን ብላት ነው ያው በነካጀ ወንድማ ነው ቀየው ለውጥ እኮ አንተም ጀመር ለውጦነ የምን ፖለቲካ ጀመርከ ደሞ ማለቴ ያንተ መገዛ አለበት ለማለት ነው እኔ ምን አደረኩ ወረቀት ሰጣለሁ ተቀበላለሁ አንተ ባትኖር በምን ኖራ ነበር ካልኩ ቦራ ያለዘ እሺ ለማንኛውም በጣም አመሰግናለሁ እሺ መልካም ቀን መልካም እድል ወዴት ነው? አክስቲ ጋር አብረን እንደለ ኦ ካዩዋት እንደውም በጣም ቆይ ሳትቀኝ ምን ማከራ ለአ አብረን እንደለ ነው ነው ምን ነው አይ ምንም አብሬሽ እንደያፈልክ አረ የውነት ማገኝሽ መስሎኝ ደስ ብሎኝ ነበር አንቺ ግን የለሽ ከረጅም ጊዜ በኋላ እንደዚህ አይነት ስሜት ሰው ጠብቆ አይደለም እኮ ወንድ አጨርሽ ማብራራት አይጠበቅብሽ ወንድም እየመጣ ነው የተፈጠረው ነገር ሁሉ ሌላ ቀን አስረዳለሁ እባክህ አድርገኝ ሁሉ ያረም እንዴ እንደዚህ ምት ጋር ካኒና ከርሱ ውጭ ሌላ ሰው አለ? ታቂዋለሽ? ማን?
አረ ነለቆ ፍቅር ምን ይያልሽ እንደሆነ ታውቁሽ አንቺ ወደ ውስጥ ግቢ ካንቺ ጋር በኋላ እናወራለን ግቢ ፍሬን በር ድረስ መጥተህ የምታናገራት አንተ ነህ እኮ ማን እንደሆንኩ ታውቃለህ እሷስ ለኔ ምን እንደሆነችስ ታውቃለህ አንድ ቀረችን ብቻኛ የምላት ምን ተማምነ ምን ይዘጋ ወሪት ምሽሽው ቁም እናውራ ምንድነው ከሷ ጋር ያለ ግንኙነት ምንድነው እኮ ምን ተናገረ ምን በእናትህ ላ ልሽ ይደለታል የገባበት ግብጬ ልኩን አሳየውና ይናገራል እሺ ነግራለሁ ምንም እንደሆነ የምትፈልጊ እኮ የተፈጠረው ነገር ከመጀመሪያው እስከ መጨረሻው የተፈጠረው ሁሉ እስካሁን ተፈጠረ ከዚህ በኋላ ግን ከሱ ጋር ያለሽን ግንኙነት በሙሉ ታቆሚዋለሽ አይ አሻፈረኝ የምትይ ከሆነ ደግሞ ከሱ ጋር እንጨርሳለሽ
ማስረዳት እኮ አይጠበቅብህም። ፍትል ያለው ምልክት በቂ ነው። እሺ ወንድ ልጅ እኮ ነኝ። ወንድ ልጅ እኮ ከዚህ በላይ አጋጥሟል። ገና ለገና እሱ በቦክስ ለኮፍ አደረገኝና እኔ ከማደርገው ነገር ወደኋላ አልልም። ወንድነት ምንም በማያገባ ገብቶ ተደብድቦ መምጣት ነው? ለምንድን ነው የማያገባ? ያገባኝ። እንዴት ነው የሚያገባ? እስቲ አስረዳኝ። ደደብ ያገባ እውነት ፎቅ ነው የምፈልገው። ወዳታለሁ። እባክህ በዚህ ሰዓት ቀልዳ ታስቀኝ። እሺ ዶቴን ነው እየቀለድኩ አይደለም። እየቀለድክ ነው እንጂ። እየቀለድክማ ባይሆን አደባባይ ላይ አላውቅህም ላለች ሴት አይደለም ወዳታለሁ፣ ስለ እሷ ማሰብ ራሱ አልነበረብህም። እሺ እሷ ጉዳ አይደለም። አቤል እኔ የወንድምነቴንም የጓደኝነቴንም ልምከር። ከዚህ ልጅ ጋር ያለ ነገር ይበቃል። እሺ ከዚህ በኋላ ጥሩ ነገር ይፈጠራል ብሎ መገመት በጣም ነው የሚከብደኝ። እሺ ነገር መጨረሻ ሳላውቅ ጥሩ። ከዛ በፊት ወንድሙ አንተን ይጨርሳል። ያንን ከሆነ የምትፈልገው ግፋበት። እሺ ግላ እሱ እንደፈለገ የሚቀጠቅጠኝ። ሰው ገሎ ታስሮ እንደነበርኩ የነገርከኝ ራስህ ነህ አይደለም እንዴ? ፕሊዝ ጊዜ ውስጥ አስብበት። እንደሚገል ነግሮኛል። ስለዚህ በተቻለ መጠን ከዚህ በኋላ ምንም አይነት መልእክት እንዳታስቀምጥልኝ። ሊከተልክ ስለሚችል ማለት ነው። ስለዚህ አንቺ እኔማ ምን ሆናለሁ? ይለመድኩት ነው። በቃ ተወኝ። ነገርኩ አይደል እንዴ? አልፈልግም። ለሀገሩ እንግዳ ነው መሰለኝ። ምናልባት ያንተን ተመርቆ መመለስ የምትጠባበቅ እንዳትኖር ይሆናል። እርግጠኛ ነኝ ከዚህ ሀገር ደግሞ ተመርቆ መመለስ ትፈልጋለህ። ስለዚህ ከዚች ልጅ ራቅ። አይ የምትል ከሆነ ደግሞ ይርቃል። ይርቃል አይደል አቤ? እንደዚህ የምታደርግ ከሆነ ምንም እንደማላደርግ ቃል እገባለሁ። ወይኔ ማን ነኝ? ምንድን ነኝ? አንድ ምን ይፈልክ የማረጋው ነገር የለም። ሁሉም ነገር በሱ ምርጫና ውሳኔ ነው የሚሆነው። የኔ የምለው ምንም አይለኝ። ምን
ወንድ ለምን ትቀርበለሽ? ለምን ታናግረለሽ? እስከ መቼ? በቃኝ። የራሴ ህይወት የራሴ የምለው ነገር ሊኖርኝ ይገባል። እስከ መቼ ነው ከሰው ተነጥዬ የምኖረው? በቃ ዛሬ ላገኘው ይገባል። ቆይም ተፈጥሮ እንደዚህ አጥርፍ ይጥራይ። ከዚህ በላይ ሳላያት መቀመጥ አልችልም። ምን ይያልክ ነው? ከዚህ በላይ ፍቅርን ሳላያት መቀመጥ አልችልም። ወንድሙ ያለውን ታስተውሳለህ? ካሁን በኋላ ልታገኛት ከመከርክ እገልሃለሁ። ይግደለኝ። ሳላያት በናፍቆት ከመሞት እሷን አይቻት እንደፈለገ ያድርገኝ። በቃ አብዳል። በሷ ፍቅራው ተሳምንታት ምን እንደሆነች በምን አይነት ሁኔታ ውስጥ እንዳለች ሳላቅ ቁጭ ብያለሁ። አሁን ግን አልችልም። እና ምን ልታደርግ ነው? ቤቷ ይጃታል። አሁን በትክክል ላይ ይቶላል። አብራኝ ትሄዳለህ ወይስ ብቻዬን ልሂድ? ምን ከመጣና ካልሆነ እዚሁ ጠብቀኝ። አቤል በዚህ በኩል አለፈ እንዴ? አዎ፣ እያነገርኩት መልስ አይሰጠኝ ነው። ጥሎኝ ሄደ። ሰላም አይደለም እንዴ? ምን ሰላም አለ? እቺ ጦሰኛ ልጅ እያለች ምን ነው? ምን ተፈጠረ? ቤቷ ድረስ ሂጅ ካላየኋት ብሎ ነው። እርግጠኛ ነኝ ይሄ ልጅ በግማሽ ጎኑ ህንዳዊ ነው። አለበለዚህ ይህንን ድፍረት ከየትም አይመጡም። ዛሬም ይህን ጉድ እጅ ነው ማየት ያለብኝ። አንተ ያለህበት እስር ቤት ተመልሽማ ወደ እስር ቤት አልገባ። ምን ይችላል? ወዴት ነው የምትሄጂው? ፍቅር አላቅ፣ ግን ከዚህ እስር ቤት የተሻለ እንደሆነ እርግጠኛ ነኝ።
እንዲ በነጻነት የሳኩበት ጊዜ እንኳን ተዛ አይለኝም። ለካስ ከዛሬ ብዙ ነገርን ተቀምጨኝ ነው ያልኩት። ዴ አሁን ሁሉም አልፏል። መሳቅ መጫወት ነው ያለብሽ። እሺ የምን ማቀርቀር ነው? ቀና በይ ቀና ቀና። በጣም ነው የማመሰግነው። በእውነት አመሰግናለሁ። እየሰማ ነው አይደል? አዎ እየሰማው ነው። በጣም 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 ነው የሚያሳስበው። አስከፋችሁ። በእውነት በጣም ይቅርታ። እግዚአብሔርን እኔ ሌላ ነገር አስቤ አይደለም። እንደሱ ነው የሚባለው። እሺ አመሰግናለሁ ብለሽ ታርቂያለሽ እንዴ? በእውነት እንደዚህ አይደረግም። እኛ የዜግነት ግዴታችንን ነው የተወጣ ነው። እየቀለድኩ መስሎሽ ነው? በሉ እኔ ልሂድ። ምሰራት አሳይመንት አለችኝ። እሺ ትንሽ አትቆይ ወይ? ለምን እዚህ አታድር? ግድ የለም ብሄድ ይሻላል። እደር ፍቅር። ሰላም በሉ። እሺ ተናደ ቆይልሻኛ። በቃ ተመለስ። ቤት እንግዳ አስቀምጠን የመጣው ስለሁሉም ነገር አመሰግናለሁ። ጭራሽ አንተም ልታርቀኝ ካልፈለክ በስተቀር ምስጋና እንደማያስፈልገኝ ታውቃለህ። አውቃለሁ ለማለት ያለው ሰውዬው ረስተው ነው። ፍቅር ቤት ናት። በዛ ላይ ከባድ ፍልሚያን ያለብህ። አረ ልጅቷ ምንም የምታውቀው ነገር የለም አትለኝም አልኩ። በልደና አደር። አንተ ትንሽ ከቆየ ብዙ ነገር ትናገራለህ። ደና አደርሽ። ደና አደር። አስተምራትና Thank you.
ዛሬ አንድ ቦታ ደርሽ መምጣት አለብኝ። እንዴ? አንኔ ብቻ ይሉ ነው? ምን ቦታሽ? ለይፍ ነግራለሁ ሲመጣ። ኪፍሬም ጋር በጣም ነው የምትወደዱት። ኤፊ ጓደኛዬ ብቻ አይደለም ሞደ ወንድሜ ጭምር ነው። ለኔ ብዙ ዋጋ ከፍሏል። የምታየው አቤል ቆሞ እንዲራመድ ያደረገው እሱ ነው። በጣም ነው የምወደው። ለኔ ህይወቱን ስጥ ቢባል ከመስጠት ወደኋላ አይልም። እንዴት ተዋወቃችሁ? እኔ ኤፊ ካምፓስ አንድ ዶርም ነበር የደረሰን። በጣም ነበር የሚጣላኝ። አንድ ቀን ኤፊ ሆስፒታል ገባና ደም ያስፈልጋል ተባለ። አጋጣሚ ሆኖ የኔ ደም ከሱ ጋር ተመሳሳይ ነበር። ደስ ያለኝ ሰጠሁት። ተሽሎት ወጣ። ይቅርታ ጠይቆ አመሰገነኝ። እና ለምን እንደሚጠላ አልጠየቅም። በጣም ጢባራም እና ጉረኛ ትመስለኝ ነበር። እዚህ መጥቶ እኔ ማለት ለአንተ በጣም ጥሩ ጓደኛ ነኝ፣ ከዚህ በኋላ ምንም ነገር ቢሆን ከፊትም ቆሞ እኔ ነኝ ብሎ ቃል ገባ። ከዛ ቀን ጀምሮ በቃ ቃሉን እየጠበቀ አብረን እንኖራለን እልሻለሁ። ጥሩ ጓደኛዎች ወያ ቢላ ቆዩ እንዴ? መጣው በቃ ይሄው ተነሳው መጣው። ሰላም ነው? ከመጣ ጀምሮ እየተብሰለሰልክ ነው። ሰላም ነው። ትንሽ ምን እየተፈጠረ ነገር አለ? አዎ፣ ግን ይጥቀምሽ አላውቅም። ፍቅር ወንድሜ ምን ሆነ? እሱ ምን ሆነ? ፍቅር እንዴት እንደምነግርሽ አላውቅም፣ ግን ደግሞ ከዚህ በላይ እያስመሰልኩ መቀጠል አልችልም። ከአቤል ጋር ያላችሁ ግንኙነት ምን ማለት ነው? ምን መሰለሽ ፍቅር፣ አቤል አንቺን የቀረበሽ ለፍቅርና አንቺ ሊረዳ ፈልጎ አይደለም። በዚህ ቀልድ እንደሰቀለ እንደ ይሄ ቀልድኩ አይደለም። አቤል የመመረቂያ ጽሑፉን እየሰራ ያለው ጭንቀትና ፍርሃት ላይ ነው። አንቺንም የጥናቱ ማማ እንድትሆኝ ነው የቀረበሽ።
ካለምንሽኝ ይሄን ተመልከቺ። انا اشتغلت አንቺ ቆም መጥፎ ቦታ ላይ እንዳትወድቂ በማሰብ ነው እንደዚህ ማድረግ። አንተ ብቻ ይቅርታ አርግልኝ እንጂ የምትፈልገው ነው አይነሳው ሆነላሽ። ግድ የለሽም ማልኩሽ እኮ እንዴ ባንቺ የሚጨክን አንጀት የለኝ። ምክንያቱም አንቺ የምሳሳልሽ የምወድሽ ፊቲት የዋህቴ ነሽ። አንቀየምሽም ነቀት የኔ نكيمش مسلوش ما أنا كيمش ما عندنا شنارات لنا ጨምርልኝ ውሸት አለ። ስለምን ውሸት ነው የምታወሪ? ጭራሽ ስለ ውሸትም እንዳብራራለት ፈልጋለ? እኔ የምትዩ ነገር ምንም አልገባኝ። ለምን የተፈጠረውን አትነግሪኝ? ለምንድን ነው እኔ ጻፍሽ? የምር ስለ እኔ የምትጨነቅና የምታስብ መስሎ የገዛ ወንድሜን ትቼ አልተመርጬ ነው። አንተ ግን አሁንም በፊትም ስለ አንቺ ጨነቃለሁ። ምክንያቱም ወድሻለሁ። እኔ ማምኜ ነበር ምስጋና ለገዛ ጓደኛዬ ይግባውና ሁሉንም ነገር ነግሮ በጊዜ እንድነቃ አርጎኝ። ስለምንድን ነው የምታወሪው? ለምን ግልጽ አድርገሽ አትነግሪኝ? ቆይ ምን አረኩ? ስላመንኩ ነው? እኔም ወድጄ ነበር።
ግን ለጥናት ማሙያ እንደውኩ ይሳቅ ምን ያህል ስተተኛ እንደውኩ ገባ ስለም ማሙያ ነው የምታወሪ አሁንም ለትክደይ ነው ለሰራሁ የጥናት ወረቀት በሙሉ አሳይቶኝ ነው ወይስ ላንቺን ያዘጋጀው ለተለይ ነው ምንና ምን ነው ደነገጥክ ወናቱ ተደብቆ የሚቀር መስሎ ነበር ይልሽ እኔ ወድ አንቺ እንደምታስቢው አይደለም ባህ የሸነገልክ በለብ ጉድ አረክ ከሌላ ሰው ቢሆን የሰማሁት ለማመን ይቸገር ነበር ግን እራስ ከመታምነው ከገዛ ጓደኛ ነው የሰማሁት ታዲያ እንዴት አላም እንዳስረዳሽ እድል ስጪኝ እንዴት አርገ እንደምታሳምን የምትዘጋጅበት ስላጥናቱ ማለቴ ስላሳየሽ አብለ ረዳ እሺ አንድ እድል ስጪኝ አቤ እኔ ካልተቻለ የሚያቀኝ ስፊል ያንን ሁሉ ነገር አለፍ ልክ ማፍቀር ስጀምር ሁሉም ነገር ቃቃ እንደሆነ ገባ ያው አምኜ ልቤ ከሰጠው ካንተ ጋር አሁን ታዲያ አምኜ እንዴት የተፈጠረውን ነገር ሁሉ እንዳልተፈጠረ አድርጌ ልቀበል አቤ ላልችልም ስላረክልኝና ስለሆንክልኝ ነገር በሙሉ አመሰግናለሁ። ባጭር ጊዜ ለራሴ ማመን እስኪ ከብደኝ ድረስ ለውጠኝ። ሁሌም ቢሆን አስታውሳለሁ። ወዳጅ መስለ ቀርበ ከጀርባዬ መርዝን ስትረጭ ነበር ምንድነው ይበደልኩ ምን እንዳደረኩ ማወቅ ነው የምፈልገው አቤል መጀመሪያ ለመረጋጋት ሞክር የኔ አዛኝ ቅቤ አንጓች ጭራሽ እንደረጋጋም ተመክረኛለህ ስለፈጠረ ስለ መልካም ጓደኝነታችን ብለህ ክፉ ነገር እንዳትናገር የትኛው መልካም ጓደኝነት ይሄ በማስመሰል ተሽሞንሙኖ ወርቅ ለሚመስለው እንደዚህ አይነት አስመሳይና ራስ ወዳድ ጓደኛ ያለኝ አይመስለኝም ነበር እኔ ራስ ወዳድ አይደለሁ ና አስመሳይማ ባትሆን ኖሮ ከጀርባዬ ሴራ ጠንሰ ከሷ ጋር እንድንለያይ አታደርግም ነበር አስመሳይማ ባትሆን ኖሮ ስንት አመት ሙሉ የምታቀውን ጓደኛ በሌ በኩል አወቃት ሴት ገመናዬን አሳልፈ አሰጠኝ በቃ ስለፈጠረ አቤል ከዚህ በላይ ክፉ ነገር ተናገረ ዳንቴ ያለኝ ክብርና ፍቅር እንዲደበዝዛ ታድርክ እኔ እንኳን አንተ ላይ ክፉ ነገር ላደርግ ይቅርና ሲደረግብህ እንኳን እንደማይሚል ታውቃለህ እኔም መስሎኝ ነበር አንተን ሽንገላ መስማት አልፈልግም ለምን ዳደረክ ማወቅ ነው የምፈልገው እሱ ነው ማወቅ ፈልገው አዎ አንተ ላለማጣት ብዬ ነው እሺ ፍቅር የመጣች ቀን ማታ አንድ ቃል ተነፍሳለሁ ብትል አንገትህን ነው መበጥሰልሽ ምንድን ነው የምፈልገው ስማ ያርጉን ጓደኛ አንድም ቀን ቀና ብላ አይታኝ ማጣቀው እህቴ በአደባባይ ላይ ሰው በተሰበሰበበት ኃይለ ቃል ተጠቅማ እንድትናገረኝ አድርጎ ያ ሳይንሰው አይኔ ያይ አይኔ ያይ ይዟት ነው አንድ ነገር ነው እህቴን ብቻ ይመለስ አለበለዚያ ሰው መግደል ብርቅ ያድን ደፍቼው ከርቸል ይገባ ሰው መግደል ለኔ ብርቅ ያድን እሺ እሺ ቆይ ምን እንዳደረግ ነው ፈልገው ጓደኛ በህይወት እንዲቆይ የምትፈልግ ከሆነ እርሷን እንድትጠላው አድርገ አለያች ለበለዚያ ግን ጓደኛህን ለመጨረሻ ጊዜ ተሰናበት እንዴት አድርግ አላውቅ ማለት ያለብህን ብለህ አለያች እኔ የምፈልገው እህቴን ብቻ
ትንሽ ጊዜ ስጠኝ። ጥሩ ሁለት ቀን ሰጥቻለሁ። ሁለት ቀን ከዛ ካለፈ ድግም ጓደኛ ላይ የሞት ቅጣት እንደፈረድክበት አውቅ። እስኪ ንገረኝ፣ ከሁለቱ የቱን መምረጥ ነበረብኝ? አንተ እንድትሞት? መቼም አላደርኩም። መቼም ታውቃለህ አይደል? ካንተ ውጪ እዚች ምድር ላይ የኔ የምለው ሰው እንደሌለኝ። አንተ ናጥሽ ምን ልሆን? እኔም እኮ ስሜታዊ ነኝ። የምናገረውን የማደርገውን አላውቅም። ይገባኛል። እኔም በአንተ ቦታ ብሆን ከዚህ የተለየ ነገር አላደርግም። እሺ፣ እንዲወጣ የሆነ ነገር አፈለግኩ። አንተ ቀየም ሆን ብቀየም የሚወንድም ቅያም ሆነ ሰላም ፍቅር፣ እንዴት ነሽ? እኔ ደህና ነኝ ብያለሁ። አሽሽም ያደረኩት ነገር እየከነከነኝ ውስጤ ሰላም ካጣ ቀናቶች አልፈዋል። ፍቅር፣ ይሄንን ስነግርሽ ምን ያህል እንደምታንጭብኝ አላውቅም፣ ግን በኔና በወንድምሽ ምክንያት የሁለታችሁ ፍቅር መቋረጥ እንደሌለበት ስለተረዳው ነው ያለውን እውነት በሙሉ ለመናገር የተገደድኩት። ፍቅር፣ ያሳየሁሽ የጥናት ወረቀት አቤል የሰራው ሳይሆን ከዚህ በፊት የተሰራ የጥናት ወረቀት ነው። ይህንን ያደረኩት የገዛ ወንድምሽ ሁለታችሁን እንዳለያያችሁ ስላስገደደኝ ነው። ያንም አላደርግ ከሆነ አቤልን እንደሚገለው ነገረኝ። እሺ፣ ምን ማድረግ ነበረብኝ? ለጊዜው የመጣልኝ የመፍትሄ ሀሳብ ሁለታችሁን አለያይቼ የአቤልን ነፍስ ማትረፍ ነበር። ፍቅር፣ ይህንን ለፍቅር ስል የከፈልኩት መስዋዕትነት እንደሆነ አውቀሽ ይቅር እንደምትይኝ ተስፋ አድርጋለሁ። ፍቅር፣ አቤል በጣም ነው የሚወድሽ፣ በጣም ይወድሻል። ስለዚህ አግኝተሽ አውሪው ፕሊዝ። ቆይ ስንት ይለውጥልኝ? ስንት ይተጋለኛል? ቆይ ምንድን ነው ጥፋቴ? እስቲ ንገረኝ ወንድም፣ ምን ያህል በጠላይ ነው እንደዚህ አይነት ክፋት እኔ ሊፈጸምከው? ወንጀል ብሻል ደግሞ መቼም አልጠላም። ምን ይፈጻምኩብ በደላል? ምንም ፍቅር፣ አንቺ ምንም አላደረግሽም። እኔ ራሴ ከራሴው ጋር ይፈጣል። ታዲያ አንተ ከራስህ ጋር ተጣልተ ለምንድን ነው እኔ እንዲህ ክፉ ሆንክብ? ክፉ ሆኜብሽ እኮ አይደለም፣ በፈጣሪ ስለምፈራ ነው። እንደውም ልገረም
ስለ እኮ ፍቅር ብቻ ከሰጣት ለምን በለታጣጣኝ? ፍቅር እቺ ማይገቡሽና ማጣቂያቸው ብዙ ነገሮች አሉ። እኮ ንገረኝ ማለረድ ዛሬ ሁሉንም ነገር ነግርሽ። ወንድሜ አንተ የኔ ምርጥ ወንድም ነህ። በጣም ነው የምወድህ ወንድሜ። ዛሬ ደስ ብሎኝ ወጥቼ በህይወቴ መሸከም የማልችለውን ውርደት ተሸክሜ መጣሁ። ሰው በተሰበሰበበት ምን ያህል የተዋረድኩና አስቀያሚ ሰው እንደሆንኩ ለሱ አይደለም በፍቅር ልመጥነው ይቅር፣ ለሰላምታ እንኳን እንደሚጸየፈኝ ነገረኝ። ወንድሜ ይህን ያህል ምን አድርጌ ነው እኔ ፈልጌው ነው እንዳፈቀርኩት? እሱንም አጥቼ ውርደቴንም ተሸክሜ መኖር አልችልም። መመለሻ ወደሌለው ዓለም ሄጃለሁ። ወንድሜ ሁሌም ወድሃለሁ። Thank you.
ካለ ወንድሞች ሁሉ ትለያለህ። ሰውዬ ምንድን ነው ይፈልጋው? ከሷ ጋር እንድለይ ነበር ተሳካለት። ምን ሊለይ ነው? አቤላ ምን? መጀመሪያ ተረጋጋ። ከዛ ሚሊዮን ሰምተን ማድረግ ያለብን ነገር ነው ስናል። እንደሌላ ጊዜ ለደበድብ አለያም ላስፈራራ አይደለም የመጣሁት። እሱን ለማድረግ አቅሙም ሆነ ድፍረቱም የለኝም። በዛ ላይ እስከ ዛሬ የፈጸምኩት ነገር ስህተትና ልክ እንዳልሆንኩም ገብቶኛል። አላውቅም አንተ ላይ የፈጸምኩት በደል ምን ያህል የከፋ እንደሆነ፣ ግን እባክህ ይቅር በለኝና ለመጨረሻ ጊዜ አንድ ነገር ልለምንህ። የኔ ይቅርታ ግድ የለም ይቆይ። ቢያንስ በእኔ ስህተት ምንም የማታውቀው እህቴ እየተሰቃየች ነውና ያንተን ማየት እሷ ካለችበት ችግር ያወጣታል። አንድ ጊዜ አይታት እንድትመለስ ነው እባክህ። እኔ እንደዛ ማድረግ አልችልም። አውቃለሁ የፈጸምኩብህ በደል ይቅርታ ላያስብል ይችላል፣ ግን እባክህ ለእሷ ስትል አንድ ጊዜ አይተሃት ትመለሳለህ። በቃ አንድ ጊዜ ደርሰን እንመለሳለን። እያወቅ ግድ ብለን አንድ ጊዜ በቃ። አዎ አንድ ጊዜ አይተሃት ትመለሳለህ። ሄሎ። አቤት። ኤፋ ሰላም ነው? እንዴት ነህ? ማጋ ሳምሶን ጋር? አረ መጣው። ለምንድን ነው ያልፈለከኝ? መች ከልቤ ጠፋሽ? ለዛ ነው በማለድ የመጣ። አመጣጤ አይደለም ዋናው መምጣቴ ነው። ሀሳቡን ወደድከው? በጣም። ጓደኛህና ወንድም ያበላሹትን ራሳቸው መልሰው አስተካከሉት። ምንድን ነው ምንድን ነው? ሽማግሌ ሰንፊት ይላካል። ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ ስማርት ቲቪ፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ።
ያዘዛችሁትን ቀይ መንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞችን እናደርሳለን። ቦታው ከክልል ዋና ከተማ አራቅ የሚል ከሆነ ተጨማሪ ጊዜና ክፍያን ጠይቃለን። ሶደሪስቶር